ሰላም የቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሳማኮ ፕሬዝዳንት ካሳሁን ፎሎ የዓለም ስራ ድርጅት ILO አስተዳዳሪ አካል አባል ሆነው መመረጣቸውን ኮንፌዴሬሽኑ ገለጸ። የILO አስተዳዳሪ አካል የድርጅቱን ዋና ዳይሬክተር ምርጫን ጨምሮ በድርጅቱ ፖሊሲዎችና የፕሮግራም በጀት ላይ ውሳኔ የሚያስተላልፍ አካል ሲሆን የስራ ደረጃዎችን መጣስ በተመለከተ የሚቀርቡ ቅሬታዎችን ይመለከታል። በጄኔቫ ስዊዘርላንድ እየተካሄደ ባለው የILO 112ኛው ጉባኤ ከተለያዩ አባል አገራት ከተወጣጡ 28 የመንግስት 14 የአሰሪና 14 የሰራተኞች ተወካይ አባላት ለሚዋቀረው ይህ አስተዳደሪ አካል አዳዲስ አባላት ትናንት ተመርጠዋል። በዚህ ወቅት የተመረጡት የኢሰመኮ ፕሬዝዳንት በአዲሱ ኃላፊነት ለ3 አመታት የሚያገለግሉ ይሆናል። አስተዳደሪ አካሉ ካለው ኃላፊነት አንጻር የኢትዮጵያ ተወካዮች መመረጥ ትልቅ ፋይዳ እንዳለው መነገሩን ኢሰመኮ ጠቅሷል። የህዝብ በዓላትንና የበዓላት አከባበርን የሚወስነው አዋጅ ትናንት በህዝብ ተወካዮች ምክር ቤት ጸደቀ። አዋጁ በብሔራዊ ደረጃ የሚከበሩ በዓላትን የደነገገ ሲሆን ክልሎች በራሳቸው ህግ አውጥተው በክልል ደረጃ የሚከበሩ በዓላትን መወሰን እንደሚችሉ ክፍት አድርጓል። በአዋጁ መሰረት የዘመን መለወጫ፣ የአድዋ ድል በዓል፣ የዓለም የሰራተኞች ቀንና የአርበኞች የድል ቀን አገልግሎታቸው እጅግ ወሳኝ ከተባሉ ዘርፎች በስተቀር የመንግስትና የግል መስሪያ ቤቶች ዝግ ሆነው የሚከበሩ ሲሆን የብሔር ብሔረሰቦች ቀንና የሰማዕታት ቀን ደግሞ ስራ ዝግ ሳይሆን ታስበው የሚሉ ይሆናል። ከደርግ መንግስት መውደቅ ጀምሮ ስራ ዝግ ሆኖ ሲከበር የቆየው ግንቦት 20 በአሁኑ አዋጅ በበዓልነት አልተካተተም። ከሃይማኖት በዓላት ደግሞ የመስቀል፣ የልደት ወይንም ገና፣ ጥምቀት፣ ስቅለት፣ ትንሣኤ፣ ኢዳላዳ፣ ኢዳል ፈጥርና መውሊድ በብሔራዊ ደረጃ ዝግ ሆነው እንደሚታሰቡም ተደንግጓል። አዋጁም በአንድ ድምፅ ተአቅቦ በአብላጫ ድምፅ ጸድቋል። በደቡብ አፍሪካ የተከሰተ የፈንጣጣ ወረርሽኝ አንድ ሰው መግደሉንና ወደ 4 ሌሎች ሰዎች መተላለፉን የሀገሪቱ መንግስት አስታወቀ። መንግስት ለጥንቃቄ ተጨማሪ የሕክምና መድኃኒቶችን ለማግኘት ጥረት እያደረገ እንደሆነም ገልጿል። 5ቱ የፈንጣጣ ኤምፖክስ ተጠቂዎች የተለዩት ከሚያዝያ እስከ ግንቦት ወር መጨረሻ ባሉት ጊዜያት ነው ተብሏል። ታማሚዎቹ ሁሉም በ30ዎቹ የዕድሜ ክልል የሚገኙ ወንዶች ሲሆኑ ህመማቸው ጽኑ ደረጃ ላይ የሚገኝ እንደሆነና 2ቱ አሁንም በሆስፒታል እንደሚገኙ የደቡብ አፍሪካ የጤና ሚኒስትር ጆ ፋላ ተናግረዋል። ፋላ እንደዚህ አይነት መከላከል የሚቻልና በህክምና መስተካከል የሚችል በሽታ ሲኖር አንድ ሞት ቢሆን እጅግ ብዙ ነው ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። የጤና ሚኒስትሩ አሁን የያዝነው እቅድ በሽታው ከተስፋፋ ወዲያው ምላሽ ለመስጠት ተጠቂዎችን ለማከም የሚያስችለውን ቲኮቪሪማት የተባለ የጸረ ቫይረስ መድኃኒት ክምችት መጨመር ነው ብለዋል። በቀድሞ ስሙ መንኪፖክስ፣ አሁን ደግሞ ኤምፖክስ የሚባለው በሽታ በቫይረስ የሚተላለፍ ሲሆን በፊትና በመራቢያ አካሎች በሚወጡ የህመም ስሜት ያላቸው ቁስሎችና የቆዳ ሽፍታዎች፣ ትኩሳት፣ የራስና የጡንቻ ህመም እንዲሁም በሊምፍ እጢዎች የማሳበጥ ምልክቶች ይታወቃል። የሚተላለፈውም ከተያዙ ሰዎች ወይንም እንስሶችና ንክኪ ካላቸው እንደ አንሶላ ያሉ እቃዎች እንደሆነ ይገለጻል። እንደ አውሮፓውያን አቆጣጠር በ1970ዎቹ በኮንጎ መጀመሪያ የተገኘው የኤምፖክስ ተላላፊ በሽታ በፈረንጆቹ ግንቦት 2022 በዓለም አቀፍ ደረጃ አገርሽቶ የነበረ ሲሆን የዓለም ጤና ድርጅት በወቅቱ በዓለም አቀፍ ደረጃ ትኩረት የሚሻ አስቸኳይ የጤና እክል ሲል እንደመደበው የሚታወስ ነው። ይህ ምደባ ባለፈው ዓመት የተነሳ ሲሆን በዝቅተኛም ደረጃ ቢሆን በሽታው አሁንም እየተላለፈ ይገኛል። እንደ ዓለም አቀፉ ጤና ድርጅት መረጃ እንደ አውሮፓውያን አቆጣጠር በ2024 የመጀመሪያዎቹ 4 ወራት በዓለም ከ97,000 በላይ የታመሙ ሰዎችና 186 ሞቶች ተመዝግበዋል። ደቡብ አፍሪካ አሁን የታየው ወረርሽኝ እንደ አውሮፓውያን አቆጣጠር ከ2022 በፊት የመጀመሪያው ነው ተብሏል። የግንቦት ወር 2016 ዓ.ም ተመረጠ። የምግብ ነክ ወቅታዊ የዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 25.5% ሆኖ ተመዘገበ። የኢትዮጵያ ስታቲስቲክስ አገልግሎት የግንቦት ወርን የሸማቾች መመዘኛ ኢንዴክስ ከትናንት በስቲያ ይፋ አድርጓል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በግንቦት ወር 20% ሆኖ ተመዝግቧል። አጠቃላይ የግንቦት ወር ወቅታዊ የዋጋ ግሽበት ደግሞ 23.3% እንደሆነ የኢንዴክሱ መረጃ ያመለክታል። በተጨማሪም የ
የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 27.4 በመቶ እንደሆነ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 0.5 በመቶ ሆኖ እንደተመዘገበ ተቋሙ አስታውቋል። የገንዘብ ሚኒስትሩ አህመድ ሺዴ ትላንት ለተወካዮች ምክር ቤት የ2017 ረቂቅ በጀት ላይ ማብራሪያ በሰጡበት ወቅት መንግስት በኢኮኖሚ ማሻሻያ ትግበራው ያልቀረፋቸው ተግዳሮቶች መኖራቸውንና አንዱም የዋጋ ንረት መሆኑን ተናግረው ነበር። ምንም እንኳን መንግስት አስፈላጊ የሆኑ የገንዘብና የፊስካል ፖሊሲ እርምጃዎችን እየወሰደ ቢሆንም የዋጋ ንረትን ወደሚፈለገው ደረጃ ማውረድ አልተቻለም ሲሉ አክለዋል። የነዳጅ ውጤቶችን ሆም ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ያቀረበ ሰው ከ3 እስከ 7 ዓመታት በሚደርስ ጽኑ እስራትና በገንዘብ እንዲቀጣ የሚደነግግ ረቂቅ አዋጅ ለፓርላማ ቀረበ። የህዝብ ተወካዮች ምክር ቤት ትላንት የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በተዘጋጀ ረቂቅ አዋጅ ላይ ተወያይቷል። ረቂቅ አዋጁ በነዳጅ ግብይት ላይ የተሰማሩ ተዋንያን ህገወጥ ድርጊት ፈጽመው ሲገኙ በእስርና በገንዘብ እንዲቀጡ የሚደነግግ አናቅጽን ይዟል። ለአብነትም የነዳጅ ውጤቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ያቀረበ ሰው ከ3 እስከ 7 ዓመታት የሚደርስ ጽኑ እስራት እንደሚቀጣና ከ150 እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚጣልበት ተደንግጓል። በተመሳሳይ የነዳጅ ውጤቶችን ከተፈቀደ ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና ግብይት ስርዓት ውጪ ሲሸጥ የተገኘ ሰው የተያዘው ነዳጅ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100 ሺህ ብር እንደሚቀጣ ተደንግጓል። እንዲሁም የተረከባቸውን የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ሲያጓጉዝ አሊያም ወደ ጎረቤት ሀገራት በኮንትሮባንድ ሲያጓጉዝ የተገኘ ሰው የነዳጅ ውጤቶቹ ተወርሰው ከ3 እስከ 7 ዓመት በሚደርስ ጽኑ እስራት እና ከ150 እስከ 300 ሺህ ብር እንደሚቀጣ ይገልጻል። ድርጊቱ የተፈጸመው የአጓጓዡ ባለቤት እያወቀ እንዳይፈጸም ለማስቆም ተገቢውን እርምጃ ሳይወስድ የቀረ እንደሆነ፣ ተሽከርካሪው ከነዳጁ ተወርሶ ከ3 እስከ 7 ዓመት በሚደርስ ጽኑ እስራት እንደሚቀጣ ተገልጿል። ረቂቅ አዋጁ ሲጸድቅ በሀገሪቱ በሚካሄዱ የነዳጅ ውጤት ግብይትና በግብይት ተዋናያኖች ላይ ተፈጻሚ ይሆናል። ነገር ግን በነዳጅ ፍለጋ ልማት ስራዎችና ልማቱ በሚካሄድበት አካባቢ በሚከናወኑ የነዳጅ ማጓጓዝና ማከማቸት ተግባራት እንዲሁም ለወታደራዊ አገልግሎት በሚውሉ የነዳጅ ውጤቶች አቅርቦት ላይ ተፈጻሚ አይሆንም። ምክር ቤቱ ረቂቅ አዋጁን በሙሉ ድምፅ ለዝርዝር እይታ ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ መርቶታል።